ወደ ሳቱ ስፖርት ዜናዎች አለፈን። ኢትዮጵያ ብሔራዊ ቡድን በስብስቡ ከያዛቸው 31 ተጫዋቾች 5ቱን መቀነሱ ተገለጸ። ላለፉት 2 ሳምንታት ባስልጣይ ሰውነት ቢሻው ጥሪ ተደርጎላቸው ከብሔራዊ ቡድኑ ጋር ሲዘጋጁ ከነበሩት ተጫዋቾች መካከል ፍጹም ገብረ ማርያም፣ ፍጹም ተፈሪ፣ ሙሉ ዓለም መስፍን፣ መድኃኔ ታደሰና ከጀርመን የመጣው ዳዊት በሻህ ተቀንሷል። ዋሊያዎቹ በአሁኑ ሰዓት 25 ተጫዋቾችን በስብስባቸው ያዙ ሲሆን ፕሮፌሽናሉ ሰላሃዲን ሰይድ ቡድኑን ሲቀላቀል 26 እንደሚሆኑ ተነግሯል። አሰልጣኝ ሰውነትና ምክትላቸው ስዩም የመጨረሻ 23 በአፍሪካ ዋንጫ የሚካፈሉ ተሳታፊዎችን ከወዳጅነት ጨዋታዎች በኋላ እንደሚያሳውቁ ተገልጿል።